ደግሞ እና በኢትዮጵያ መካከል ነው በኢትዮጵያና በሶማሊያ መንግስታት ባለስልጣናት መካከል እየተካሄደ ያለው የቃላት ጦርነት በተለይም ካለፉት ቅርብ ሳምንታት ወዲህ እየተባባሰ መጥቷል ይህ ደግሞ ወደ ቀጥተኛ አሊያም የእጅ አዙር ግጭት ሊያመራ ይችላል የሚል ስጋቶችን ጭሯል ከሁሉም የላቀ አስጊ የሆነው ሶማሊያ በከተሙት የግብፅና የኢትዮጵያ ጦር ኃይሎች መካከል ግጭት እንዳይነሳ ነው ሶማሊያ በአውሮፓውያኑ አቆጣጠር መስከረም 162024 ለምስራቅ አፍሪካ በየነ መንግስት ድርጅት ኢጋድ በላከችው ደብዳቤ ድርጅቱ ጉዳዩን እንዲያሸማግል ጠይቃለች ይህ ምናልባቱም ጦርነቱ ውጥረቱ ሊበርድ ይችላል የምል ፍንጭም ሰጥቷል እዚህ ደረጃ ላይ ለመሆኑ ደረሱ በአውሮፓውያኑ ናሴ 26224 ዓ.ም ምሽት ሁለት አውሮፕላኖች የጦር ሰራዊትና የጦር ሰራዊትና ወታደራዊ ቁሳቁሶች ጭኖ የሶማሊያ መዲና ሞቃዲሾ አረፉ በተመሳሳይ ሳምንት አንድ ገለልተኛ የሶማሊያ ዲረገጽ አንድ ሺ የግብፅ ወታደሮች ሶማሊያ መግባታቸውና ሁለቱ ሀገራት መስከረም ወር የጋራ ወታደራዊ ልምምር ለማድረግ ማቀዳቸውን አስነበበ መስከረም 12 የሶማሊያ ውጭ ጉዳይ ሚኒስተር መንግስታቸው መቼና እንዴት የግብፅ ወታደሮች በሶማሊያ ይሰማራሉ ስለሚለው ጉዳይ ውሳኔ ላይ አለመድረሱን አሳወቁ ነገር ግን ይህ የሁለቱ አገራት እንቅስቃሴ ኢትዮጵያ ላይ ስጋት መጫሩ አልቀረም ግብፅ በበኩሏ ከኤርትራ ጋር ያላትን ግንኙነት እያጠናከረች ትገኛለች ኤርትራ ከኢትዮጵያ ጋር ያላትን ግንኙነት ደግሞ በተቃራኒው እየቀዘቀዘ መጥቷል ይህ ሁሉ የሆነ ያለው ሌላ የውጥረት ምንጭ የሆነ ጉዳይ ውሉ ባልታወቀበት ሁኔታ ነው ወቅት ነው ባለፈው ዓመት ጥር ኢትዮጵያ ከራስ ገዟ ሶማሌላንድ ጋር አንድ የመግባቢያ ስምምነት ላይ ትደርሳለች ይሁም ይሁም ሰነድ ኢትዮጵያ በኤደን ባህረ ሰላጤ የባህር ኃይል እንድትገነባና የባህር በር እንድኖራት የሚያትት ሲሆን በምትኩ ኢትዮጵያ የሶማሌላንድን አገርነት በይፋ እውቅና ትሰጣለችም የምል ነው ጠቅላይ ሚኒስትር አብ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ ሀገራቸው የባህር በር ማግኘት እንዳለባት በተደጋጋሚ ስናገሩ ይደመጣሉ በአውሮፓውያኑ መያዝያ 218 ወደ ስልጣን የመጡት አብ መንበሩን ከተቆናጠጡ ከአንድ ዓመታት በኋላ በኢትዮ ኤርትራ ጦርነት ምክንያት ተቋርጦ የነበረውን ባህር ኃይል አቋቋሙ ጠቅላይ ሚኒስትሩ ከኤርትራው ፕሬዝዳንት እስያስ አፈወርቂ ጋር እርቅ በማውረድ በኢትዮጵያና ኤርትራ መካከል ያለውን ሰላምም ሰላምም ጦርነትም የለለበት ሁኔታ አሻሻሉ ከሶማሊያና ኤርትራ ጋር ቀጠናዊ የምጣኔ ሀብት ትብብር ቢመሰረቱም ለንግድም ሆነ ለወታደራዊ አገልግሎት የሚሆን የባህር በር ማግኘት አልቻሉም በአውሮፓውያን ጥቅምት 11 2023 አቢ የህዝብ ጥንደራሴዎች ምክር ቤት ቀርቦ ባደረጉት ንግግር ቀይ ባህር ለኢትዮጵያ የህልውና ጉዳይ ነው ብሎ አገራቸው የባህር በር ከማግኘት ውጭ ምንም አማራጭ እንደለላት አስታውቆ ነበረ የኢትዮጵያ መንግስት ቴሌቪዥን ጣቢያ ይህን ጉዳይ ሲያራግብ ሲያራግበው የቆየ ሲሆን በስተመጨረሻ ኢትዮጵያና ራስ ገዝ ሶማሌላንድ ከስምምነት ላይ ደረሱ ነገር ግን ሶማሌላንድ የራሷ ግዛት አድርጋ የምትቆጥረው ሶማሊያ በዚህ ስምምነት ደስተኛ አለመሆኗን በተደጋጋሚ ከገለጸች በኋላ ከግብፅ ጋር ስምምነት ፈረመች በሌላ በኩል ግብፅ ደግሞ አባይ ወንዝ ላይ በሚገነባው ታላቁ የኢትዮጵያ ሂዳሴ ግድብ ምክንያት ለአመታት ከኢትዮጵያ ጋር ያላትን ግንኙነት የሻከረ ነው ሶማሊያ ከአውሮፓውያን 206 ዓመት ጀምሮ በሀገሪቱ የአልሻባብ ታጣቂዎችን ስዋጉ የነበሩት የኢትዮጵያ ጦር ሰራዊት አባላትን ለማስወጣትና በምትካቸው በአፍሪካ ህብረት የጸጥታ ሚሽን መሰረት የግብፅ ወታደሮችን ለማሰማራት ቃል ገባች ግብጽ በሺዎች የሚቆጠሩ ወታደሮቿን ወደ ሶማሊያ ልትልክ ትችላለች የሚል ስጋት አለ ይህ ደግሞ በአባይ ግድብ ላይ ጫና ለማሳደር ነው የሚሉ ትንታኔዎች ይደመጣሉ ኢትዮጵያ ደግሞ የግብፅ ወታደሮች ወደ ሞቃዲሾ የሚመጡ ከሆነ በሺዎች የሚቆጠሩ ወታደሮቿን ከሶማሊያ እንደማታስወጣ አስጠንቅቃለች የሶማሊያ መንግስት ከግብፅ ጋር በደረሰው ስምምነት ምክንያት በውስጣዊ ፖለቲካ እየታመሰ ይገኛል አብዛኛዎቹ የኢትዮጵያ ወታደሮች የተሰማሩት ጌዶ ባይና ባኩል በተሰኘ የደቡብ ምዕራብ ሶማሊያ ስፍራዎች ሲሆኑ እነዚህ ቦታዎች ከሶማሊያ ጦር ቁጥጥር ውጪ ናቸው የደቡብ ምዕራብ ክልል በተደጋጋሚ ከኢትዮጵያ ኃይሎች ጋር መቀጠል እንደሚፈልጉ ይገልጻሉ ማይከላዊ የሶማሊያ መንግስት ይህን ውስጣዊ ችግር ለመግታት እየጣረ ይገኛል ጠቅላይ ሚኒስትር ሐምዛ አብዲ ባሬ ወደ ደቡብ ምዕራብ ክልል መዲና ባይዶዋ መጥቶ ከክልል ፕሬዚዳንቶች ፕሬዚዳንት ጋር መክሯል በዚህ ሁኔታ ውስጥ ሆኖ ግጭት ሊቀሰቅስ ይችላል ወይስ የሚለውም ጥያቄ ተከትሎ እየመጣ ይገኛል ኢትዮጵያ በደቡብ ምራብ ሶማሊያ ክልሎች ከ ሺህ የሚገመቱ ወታደሮች አሏት ሺህ የሚሆኑት ወታደሮች በአፍሪካ ህብረት የሽግግር ኮሚሽን ሚሽን በሶማሊያዊ አቲሚስ ስር የሚንቀሳቀሱ ሲሆን የተቀሩት ደግሞ አሁን ከተፈጠረው ውጥረት በፊት ኢትዮጵያን ሶማሊያ ባደረጓቸው ስምምነቶች የመጡ ናቸው በሶማሊያም ሆነ በኢትዮጵያ በኩል የመንግስት መገናኛ ብዙሀን በ1977 የተከሰተውን የጦርነት ጦርነት እያነሱ ፕሮፓጋንዳ ሲያስጠምጡ ተስተውሏል ነገር ግን ኢትዮጵያ በጉዳዩ ደስተኛ አለመሆኗን በንግግርና በተግባር እያሳየች ትገኛለች የግብፅ አውሮፕላኖች ሞቃዲሾ ገብቶ ማረፋቸውን ተከትሎ ጎረቤት ሀገር ሶማሊያ የኢትዮጵያ ብሔራዊ ጥቅም አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት አስጠንቅቃለች እንግዲህ በኢትዮጵያና በሶማሊያ መካከል ያለው ውጥረት እጅግ በጣም በአሁኑ ሰዓት እውነትም እንደተባለው እጅግ በጣም በማይታመን ሁኔታ በውጥረት ውስጥ እየገባ ይገኛል ኢትዮጵያ ነገሮችን ቆመ ብላ በማሰብ የተለያዩ አለም አቀፉ ማህበረሰቦችን ከጎኗ በማሰለፍ እንዲሁም ሶማሊያም ደግሞ የተለያዩ የኢትዮ ለኢትዮጵያ ተጻራሪ ሀገራትን ከጎኗ በማሰለፍ ከኢትዮጵያ ጋር ፍጥጫ ውስጥ ለመግባት እጅግ በጣም ከፍተኛ ጥረት እያደረገች ትገኛለች በጣም የሚገርመው ይህ የሞቃዲሾ መንግስት እዛው በሞቃዲሾ ብቻ ታጥሮ የሚገኝ መንግስት እንጂ በፍጹም ሌሎች ጋር ያን ያክል ሰላማዊ ግንኙነት ያለው መንግስት አይደለም የፌደራል እንግዲህ ሶማሊያ የምትከተለው የፌደራል ስርዓት ነው የፌደራል ክልሎች ናቸው ክልሎቹም ካሉት ክልሎች ስድስት ክልሎች አምስቱ ክልሎች ኢትዮጵያ ከሀገራችን ወይ ከቀጠናችን ሀገራችን ለቃ እንዳትወጣ በምል ግፊት እያደረጉ ይገኛሉ ከዚሁ ጋር እንዲም የተነሳ ሼክ ማህሙድ ማሙድ ሀሰን ስልጣናቸውን መልቀቅ አለባቸው የሚለውም ወገኖች እጅግ በጣም እየበዙ መጥቷል በዚሁም ለፕሬዝዳንታቸው ከሚሄዱበት መንገድ የማይመለሱ ከሆነ ና እንዲሁም ደግሞ ቀጠናው የትርምስ ቀጠናን ለማድረግ የሚደረገውን እንቅስቃሴ በፍጹም እኛ አንቀበልም አንድ የግብጽ ሰራዊት ወደ ግዛታችን አይገባም በማለት እንግዲህ የሶማሊያን መንግስት ፕሬዝዳንቱን በማስጠንቀቅ ላይ ይገኛሉ ሆኖም የሶማሊያ ፕሬዝዳንት ሼክ መሐመድ ሀሰን በድርጊታቸው ቀጥሏል እንግዲህ የተቻላችን ሁሉ ሞክሮ የኢትዮጵያና ሶማሌ ላንድን ስምምነት ያስቀድዱ ይሁን ወይስ ደግሞ እንዲሁም በወሬ ደረጃ ላይ ሆኖ ይቀር የምለው እጅግ በጣም የሚጠበቅ ይሆናል በዚህና በሌሎች ጉዳዮች ላይ በቀጣይ ሰፋ መልክ የሚመለስ ይሆናል መልካም ቆይታ ለቻናሌ አዲስ የሆናችሁ ቻናሌን ሳብስክራይብ በማድረግ ቤተሰብ እንድትሆኑ በመጠየቅ ነው ማንኛውም የተሰማችሁን አስተያየት በመስጠት እነሆ የዩቱብ ቻናሌ አጋር እንድትሆኑ በመጠየቅ ነው መልካም ቆይታ ሀገራችን ኢትዮጵያን ፈጣሪ ይባርካት